በታሳስ መጀመሪያ በ1993 ዓመተ ምህረት በኢትዮጵያና በኤርትራ መካከለ የተፈረመው የአልጀርሱ ስምምነት የኢትዮጵያን የወደብ ፍላጎት የቀበረ ሲሆን በአንጻሩ ደግሞ ኤርትራ ጥቅሟን ያስጠበቀችበት መሆኑን ባለሙያዎች ሲናገሩ ይደመጣል። ከ30 ዓመታት በላይ ያለ ባህር በር የቆየችው ኢትዮጵያ የምጣኔ ሀብት ማንቀሳቀሻዋን ብቻ ሳይሆን ደህንነቷን ማሳልፋ ሰጥታለች ይላሉ። በአመት ከ2 ቢሊዮን ዶላር በላይ ለወደብ ኪራይ እንደምትከፍል የሚነገረው ኢትዮጵያ ዛሬ የወደብ በር ያሻኛል ብላ መናገር ጀምራለች። ምንም እንኳን ኢትዮጵያ የባህር በር ያስፈልገኛል ብላ ተናግራ ጉዳዩን የአደባባይ ምስጢር ከማድረጓ አስቀድማ ጓዳ ውስጥ መሰራት ያለበትን ምን ያክሉን ሰርታለች የሚለውን በርካቶች ጥያቄ ቢያነሱበትም ጉዳዩ ግን በሀገር ውስጥ ብቻ ሳይሆን ከሀገር ውጭም መነጋገሪያ ሆኗል። ከ700 ቢሊዮን ዶላር በላይ የዓለም ዓመታዊ የንግድ ልውውጥ የሚደረግበት በየቀኑ ከ160 በላይ ግዙፍ የንግድ መርከቦች በሚርመሰመሱበት ቀይ ባህር ላይ ወደብ አልያም የባህር በር ማግኘት እንዴት የሚለው የብዙዎች ጥያቄ ነው። ስለ ባህር በር ጠቀሜታና አጠቃቀምን በተመለከተ የአዲስ አበባ ዩኒቨርሲቲ ባዘጋጀው ውይይት ላይ መወያያ ጽሑፍ ያቀረቡት አምባሳደር ኢብራሂም ድሪስ የዓለም አቀፍ ሕጎች ስለ ባህር በር ምን እንደሚሉ አስረድተዋል። ኢትዮጵያ በ1982 በወጣውና ዓለም አሁን የምትተዳደርበት የባህር ሕግ ሲወጣ በንቃት መሳተፏን የሚያስረዱት አምባሳደሩ የሀገሪቱ የሕግ ተወካዮችም ተደራድረውበት እንደነበር አንስተዋል። የባህር አስፈላጊነትን ለዓለም ለማስረዳት ትልቁን ድርሻ የሚይዙት ምሁራን መሆናቸውን የተናገሩት አምባሳደሩ የጥናትና የማግባባት ስራ ላይ ሊበረቱ ይገባል ብለዋል። የባህር ሕግ ሲወጣ እና ኢትዮጵያ አክቲቭሊ ተሳትፋለች በዛ ጉዳይ ውስጥ። ኢትዮጵያ ብቻ አይደለም እኮ ለዚህ ይህንን እንትን ውህደቱን የምትፈልገው ወይም ደግሞ ይህንን አይነት እነሱም ለእነሱም እኮ የሚጠቅም ጉዳይ ነው። ስለዚህ በጋራ እንዴት እንጠቀማለን በሚለው ጉዳይ ላይ መሰራት መቻል አለበት። የኢትዮጵያ ምሁራኖች ብቻ አይደለም መሆን ያለበት፣ የሌሎቹም የኮስት ላይን ሀገሮችም ያለ ጉዳይ እንደ ኢሹ አንስተው ሊወያዩበት ይገባል። ከዚያ በኋላ ሀሳቦች ይመጣሉ። በዛ በሀሳብ መሰረት በመንግስታት ተረክበው በዚህ ጉዳይ ላይ እርስ በርሳቸው የዲፕሎማቲክ ውይይት ይጀምራል ማለት ነው። ኔጎሽሽን ይኖራል፣ ዳያሊግ ይኖራል። ይህንን አንዱን አንዱን በማሳመት የበለጠ ከዚህ ሂደት ተጠቃሚ ይሆናለሁ የሚል ወገን ካለ ባለበት ጊዜ እንትን ይኖራል። ወደ ባይላተራል የሆነ ስምምነት የምንመጣበት ሁኔታ አለ። በኋላ ቅድም እንዳልኩ በተለይ አንቀጽ 132ን የዩኤን ኮንቬንሽንን ቀዳዳ አድርገን መግባት የምንችልበት መንገድ እንዳለ ገምታለሁ። እንዴት ባለ መልኩ ወደብ ማግኘት ይቻላል ለሚለው ጥያቄ የአፍሪካ ህብረት ድርሻው የጎላ መሆኑን አምባሳደሩ ተናግረዋል። በሳል የዲፕሎማሲ መንገድን በመከተል ህብረቱ ወደብ አልባ ሀገራት ወደብ እንዲያገኙ የሚያስችል አቅም አለው ይላሉ። አፍሪካ ህብረት ደግሞ እንደዚህ ሀገሩ ያሉትን በአፍሪካ ውስጥ ያሉትን ችግሮች የመቅረፍ አሁንም እድል አለው መሆንም አለበት። ምክንያቱም የኒህ አይነት ችግሮች ሊፈጡ ከሚችሉበት አንዱ ሀገሮች ኢንቴግሬሽን የበለጠ እንዲቀራረቡና ከቅርብ ጊዜ ወዲህ በአፍሪካ ውስጥ የነበረው ይሄ ድንበር አልባ ሀገሩ ቪዛ አልባ እኒህ አይነቶቹ ህብረተሰቦችን ለመፍጠር የምናደርገው ምናልባት በዚህ በድንበር ጉዳይ ላይ አንድ አገር አንድ አካባቢ ከሆኑ እነዚህን አገሮች የማቀራረብና የሚያስፈልገውን አክሰስ ትዘሲ ነው ቀለል የሚልበት ሁኔታ ይኖራል። ከዚህ ጋር በተያያዘ በተለይ ኢንቴግሬሽኑን ኮሜሳ የምንለው ኢስት አፍሪካን የኢጋድ እነዚህ ቡድኖችም ወሳኞች ናቸው። እነዚህም ደግሞ አንዱ በአፍሪካ ህብረት ማዕቀፍ ውስጥ ያሉ ስለሆኑ እንደነዚህ አይነቱ ያሉትን ግንኙነቶች መደገፍ ያስፈልጋል፣ ማገዝ ያስፈልጋል። እነዚህ በሚፋጠኑበት ጊዜ እንዲህ አይነት ችግሮቹ እየተቃለሉ የሚመጡበት ሁኔታ አለ። ብዙዎች ሀገራት በሰጥቶ መቀበል አሊያም በልውውጥ የወደብ ማግኘት ዓለም አቀፍ ተሞክሮ መኖሩን አምባሳደሩ ሲናገሩ ሰምተናል። ኢትዮጵያ እንዲህ ያለውን መንገድ መከተል ላይ መበርታትም አለባት ብለዋል። አንጎላ ለኮንጎ የባህር ወደብ ሰጥታታለች። ይሄ በ1988 በተደረገ ስምምነት ነው። ይሄ ስምምነት አሁንም ባይንዲንግ ነው፣ ምክንያቱም ኮሎኒያል ትሪቲ እንደ ኢንሄሪትድ ሆኖ አሁንም እየሰራ ነው። ሌላው ጆርዳን እና ሳውዲ አረቢያም ተመሳሳይ እንትን አለ። በሁለቱ በነበረው ስምምነት የስዋፕ ስምምነት የመሬት ወደብ አግኝታለች ጆርዳን በዚህ በአካባ ወንዝ አካባቢ። ሌላው ቡርኪና ፋሶ እና ኒጀር የወደብ አይደለም ግን መሬት ተለዋውጠዋል በዚህ ባለ አገሮች በሚያደርጉት ስምምነትና ውይይት። ሌላው እኛው አገራችን ላይ ምናልባት ልትሰሙ ትችላላችሁ፣ በኢትዮጵያና በኬንያ የመሬት ልውውጥ ተደርጓል እኮ። በዚህ ጊዜ ኢትዮጵያ የምትፈልገው መሬት ነበር፣ ኬንያ የምትፈልገው መሬት አለ። ገዳዱማ የሚባል መሬት ለኢትዮጵያ ሰጠች፣ ጎዶማ የሚባለው መሬት ደግሞ ለኬንያ የሰጠንበት ሁኔታ አለ። ፕራክቲሱ አለ ይሄ
كأنات بفيت بس بندراسيو تشمكر بيت تغينتو مابرا رئيسة تتكلاي من السرابي يامد كأي بحار ياسفل لغن يال يمماي العالمي اللم انياسن نلغن لمن نوريونا اللي بلونا بر إتوبيا يمان نملو علاوينت يمن كات فلاغوت يلاتم اندهم مان نم يمورر بلوال يونن ناغن ببيزنسك يممات رات رمرچان نشال لن بلونا بر كذي بفيت اسك قدمو بادرغوت نغرغن يجبوتي يسومالي نا يرتراشموش بتكلاي منسترو نغرزوريا ملاش مستطاة شويت تاوسال.